በመጀመሪያ ስሜ ሃይማኖት ይባላል የመጣሁት ከሻሸመኔ ነው መሰከረው ደግሞ በመጀመሪያ ያው ብዙም ሀብታም ባልባልም መካከለኛ ነጋዴ ነበርኩኝ በራሴ እንቀሳቀስ ነበር ያው በማይታወቅ ምክንያት ሁሉም ነገር ከጄ ላይ ያለቀ ልጆቼ የሚታመማሉ ባኪን ቤት በምን በምን ይያለ አጋንንት በቃ በረከቴን በልቶ ጨረሰውና ወደ ብድር ሁሉ ገባሁኝ ከዛ በኋላ ያንን ብድር መክፈል ሲያቅተኝ በፊት የገዛሁት መሬት ነበር መሬቴን ሽጬ በእንትኑን ከፈልኩኝ ያንን ዱቤ ከፈልኩኝና በቃ ግራ ገብቶኝ አንድ ቀን ቤት ውስጥ ቁጭ ብዬ ያለው የእግዚአብሔር ሰው በእንትን በቻናል ያስተላልፋል ዘርዝሩ ዝሩና እግዚአብሔርን ፈትኑት ሲል እነት እስቲ እግዚአብሔርን እኔ በባዶነቴ ካለችኝ እቺ ለልጆቼ የሆነ በቆሎ ነገርን ባስፈጭ ይጠቅመኝ ነበር ግን እግዚአብሔር ደሞ ትልቅ ነገር ያደርግልኛል በማለት ተነሳውና ሄጄ ባንክ አስገባውኝ ከዛም በኋላ በፊት ዱቤው ሁሉ ከልክለውኛል በቃ አርዳታ ለተለምን ነው ምናምን ይያሉ በቃ ማንንም ሰው እኔ እንደ ሰውም የሚቆጥረኝ የለም ነበርና እግዚአብሔር ትልቅ ነው መቼ የተጣለ ማንሳት ያውቅበታል እግዚአብሔር ስሙን ይባረክ እና ትልቅ ነገር ነው ያደረገልኝ እጄ እሱ እንደተናገረ ወዲያው ነው እንደው ምሳ ምናምን ሲሉ ልጆቹ ያለውን ብሉ ብዬ ልጆቹን ጥዬ ይርኩና አስከብቼ መጣው ማንም በፊት ዱቤ ከለከለኝ ሰውዬ ነው ሰጂ ሚሚ ለምን አብረን አንሰራ ምናምን አለኝ ከዛ እሺ ችግር የለም ብዬ ሄጄ አመጣው እንደዛ እንደዛ ይያልኩኝ በእውነት አሁን ያለውበት ደረጃ እንኳን ለኔ ለሰው ሁሉ በእውነት ጠንቋይ ቤት ሄዳ ነው እስከሚሉኝ ድረስ ነው በእውነት ኦ ሰበሰበችው የጠንቋይ መንፈስ የተወጋዩ ጠንቋይ ኢየሱስ ነው ለኔ ብዙ ነገር የሆነልኝ ሰው ሲነቀኝ አልናቀኝ ዘመድ ባላስታወሰኝ ሰዓት ያስታወሰኝ አባቴ ብዙ ነገር አድርጎልኛል ክብሩን ይውሰድ አጨብጭቡለት ለጌታ ክብር እና አሁን ስራውን በደንብ እየሰራሽ ነው አሁን በደንብ ሰራለሁ ለሌላም ሰው ትተርፊያለሽ እታርፋለሁ ሚዛን ገዝቼ እንደገና ባንክ ብር አለኝ ስሙ ይባረክ በሰፊው መጋዘን እህል አስቀምጬ ሰራለሁ እግዚአብሔር አምላክ ስሙ የተባረከ ይሁን what a wonderful testimony ሲጆቻችሁን አንሶ ይወላችሁ ይሄንን ዘር እግዚአብሔር አምላክ እንደተናገረ የሚያምንና የሚያረክሰው በጣም ብዙ ነገር ሆኗል ከቁጥጥር ውጪ ነው በዚህ ምስክርነት የሚመጣው ይሄ ጥቂቶቹ ናቸው የሚገርመው ነገር እግዚአብሔር ከአመድ ላይ ያነሳት አሜን እግዚአብሔር ይባረክ አሜን ቾቻችሁን ዘርጉ በጌታ በኢየሱስ ስም በሉ ጌታ አሜን ጌታን አይተሽዋል በሉ አሜን ገና ከዚህ በላይ አሜን ሞዴል ቶኛለሽ በሉ አሜን በኢየሱስ ስም ቃል አወጣን አሜን አሜን እግዚአብሔር ይባረክ ብዙዎችን ተወርሻለሽ እግዚአብሔር አምላክ የተባረከ ይሁን የሚደንቅ ነው እስቲ አጨብጭቡ ባካችሁ እናምላው እግዚአብሔር ይባርክ ዘመን ይባረክ ዘር ይብዛ ውራስ በኢየሱስ ስም አትቁም ሂድ በጌታ በኢየሱስ ክርስቶስም ከዚህ በላይ ጸጋ ይጨምርልህ ዘር ማን ዘር ይባረክ በእውነት አሁን ደሞ ሱሶ ነውብኛል በሳምንት ነው ምዛራው በእውነት ዋው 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 ጌታ ስሙ ይባረክ ከዚህ በላይ ሆናለሁ ይባርክሽ ተባረኪ አሜን ኢየሱስ ይባረክ ይወላችሁ የምድርን ህግ የተረዳ ሰው እግዚአብሔርን የሰማ ሰው ነው ማለት ይቻላል እቺ ምድር የምትባለው ፕላኔት ያልተዘራባትን አትሰጥም ለዘሪ ዘርን ይሰጣል ደግሞ ለበላተኛ ምን ይሰጣል መብልን ይሰጣል ነው የሚለው እንግዲህ ዘርም ይሰጠው እንደዚህ ዘርቶ እግዚአብሔርን ለሚያስከብር ሰው አለበለዚያ ዘር ለሌለው ምግብ ይሰጣል ችግር የለም ለበላተኛ መብል ይሰጣል እስቲ እኔ ዘሪ ነኝ እንጂ በላተኛ አይደለሁም የሚል ሰው እጆቹን ያንሳል አአንሶ እ መንፈሳዬ ነው እኔ በሉ ጮክ በሉና እኔ በሉ ዘሪ ነኝ እንጂ በላተኛ አይደለሁም እዘራለሁ ደግሞም አጭዳለሁ በኢየሱስ ስም ይሆንላችኋል አሜን ለጌታ ከፍ ያለ ለልታና ጭብጨባ አምጡ እስቲ ኢየሱስ ይባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ
እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።